አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በእያላችሁ በሰላማችሁ ይብዛ ብያልኩኝ ፍራንክ ይዤላችሁ መጥቻለሁ ማለት ነው። ፍራንኩ ምንድነው? ሳሚያ ላይ ነው ማለት ነው። ፍራንክ ሰርችበት አላውቅም። እስኪ ተፋጣፋው ይያላ ፍራንክ ልስራባት ማለት ነው። ፍራንኩ ምንድነው የምላት ማለት ነው። ሰይድ ወደ ቱርክ ጸጉሩን ሊያስተክል ይሄድ ነው እና ጸጉሩን እሱ ቱርክ ጸጉሩን ሊያስተክል ከመሄዱ በፊት እኔ ቀድሜው መሄድ አለብኝ እና እኔም በቃ ግንባሪያውን ከወለድኩ በኋላ ገባ ገባ እያለ ስለሆነ ጸጉሩ እየተራገፈ ስለሆነ እኔም ማስተከል አለብኝ የሴት ስላለ እሱ ሳያስተክል በፊት እኔ አስተክላለሁ። እሱ እዛ ጸጉሩን አስተክሎ መጥቶ እኔን መላጣ እንዲለኝ አልፈልግም። በዛ ሰዓት አሁን እሱ ጸጉሩን ሲያስተክል የእኔ ጸጉር በጣም መላጣ መስሎ ይታየዋል እና እኔም ቀድሜው መሄድ አለብኝ። ቱርክ ውስጥ ሰው ፈልጊልኝ፣ በሩሪ ሰው ፈልጊልኝ፣ አንቺ የምታውቂው ሰው የሚያመቻችልኝ ሳልነግረው ውልቅ ብዬ ነው የሚሄደው። ለእሱ አልነግረውም እና አንቺ ቀስ ብለሽ ሰው አጣርተሽ ቀስ ብለሽ ንገርኝ። እኔ ለሳይድ ሚስጥር ሚስጥር ነው አልነግረውም። እኔ ሳልነግረው ላጥ ብዬ ሄጄ እዛ እሱ ሳይቀድመኝ እኔ ቀድሜ ሄጄ እኔ ያሳየዋለሁ። ተማም በእኔና በአንቺ ያለ ሚስጥር ለሳይድም እንዳትነግር ምናምን ላታለሁ ማለት ነው። ምን እንደምትለኝ አብረን እንመለከታለን። እሺ ትለኛለች፣ ሰው ፈልግልሻለሁ ሂጂ ትለኛለች፣ ወይስ እምቢ ትለኛለች የሚለውን ከእሷ መልስ አንድ ላይ እናያለን ማለት ነው። እስከ መጨረሻው ድረስ የትም እንዳትሄዱ፣ ላይክ ሰብስክራይብ እያደረጋችሁ እንዳማክርሽ ነበር የጠራሁሽ። ሀሳብሽ ተሰርቋል ዛሬ። ላዲ አውሪኝ። ምንድን ነው ላላሰቃት? ላላዲ ነው እውነት? ሳዲ ቆይ ትንሽ ቆይ እንደምን ገና ያሞክራል። ሀሳብሽ ትክክል አይደለም። ላላ ችግር የለውም። ሳዲ ምን ሆነሽ ነው? የምታግዥኝ ከሆነ ነው ግን የጓደኝነትሽን መወጣት አለብሽ። ምን አትቆጫ እንዴ? ገና ከሆነ ተቆጣሽ? ላተቆጣሽ? እሺ ሰይድ፣ ያኔ ጸጉሩን ለማስተከል ወደ ቱርክ እንደሚሄድ ታውቂያለሽ? ሁሉ ጊዜ የሚሄድ አሁን በፊት ሄዳለሁ እያለ ነበር፣ አሁን ዝም ብሎ። ከዛ የሆነ ሰዓት ላይ ኢትዮጵያ ስላለ ኢትዮጵያ ሂጄ አስተክላለሁ አለ።
እዛ ላይ አይቶ ኢትዮጵያ ሄዳለሁ ብሎ ከዛ ኢትዮጵያው ኢማን ሄር ነው መሰለኝ ሳ የሆነ ቻልሽዋን ኢማን ሄር ነው። ስለዚህ በቃ ሐላስ ኢትዮጵያ ሄዳለሁ ኡፍ ቱርክ ሄዳለሁ አለ። ተማም እህቱም ደግሞ ቱርክ ነው አሪፍ ቱርክ ሄደ ኢትዮጵያ ሄደ ከምታስተክል ቱርክ ብታስተክል አሪፍ ነው አለችው። ተማም እኔ ታውን ቱርክ ሄዳል አስም ቱርክ ሄዶ ጸጉሩን እዚህ ድረስ አስገጥሞ ከመጣ እዚህ መጥቶ ገና እንደወጣት እንደልጅ ያጫውተው ነው ማለት ነው። ስለዚህ አሁን እኔ ስለወለድኩኝ ምን አላቀም ጸጉር እየተሰባበረ ነው ወደዚህ እየገባ ነው አይሹ እየገባ ነው ጸጉር ያኔ እሱ እዛ ሄዶ አስተክሎ እስከዚህ ግጥም ብሎ ከመጣ ማለት ነው የኔ ጸጉር መላጣው ነው የሚታየው። ስለዚህ አንቺ መላጣ ያለ ስቅብኝ ቆም ነገር ይሄን እንዴ ላ አው ቆም ነገር ይሄን ግን ምን ልንሰጥ እንዴ ስቅብኩ ላ ማለት እንዴ እሱ ስላስተከለ አንቺ ላስተክላለኝ ያልሽ ነው እኮ እንዴ ታወቅሽ እንደዛ ማለት ነው ባኮ ማለት ምን ማለት ነው ከዛስ? ስለዚህ እኔ እሱ ቱርክ ሳይቀድመኝ ቱርክ ላይ አንቺ ሰው ፈልግልኝና እኔ ቀድሜ እንሄዳለብኝ የት ቱርክ ሳትነግሪው ኤርፖርት ላይ ምን ነገር አለ ኪፍ ኪፍ አልገባኝም። ስለዚህ ታዲያ አሁን አትረዱኝ እንደገና ነገሩ እንዴ ቆይ ግን አንቺ እኮ አልሽ ቱርክ ሊሄድ ነው። አዎ ቱርክ ሊሄድ ነው እያዳመጥኩሽ ነው። የደምሽኝ አይደል ቱርክ ሊሄድ ነው አልሽ። አዎ አልኩሽ። እኔ አንቺ መሄድ ፈልግሽ ነው ቱርክ? ላ ቀድሜው እኔ ቱርክ ሄጄ ጸጉሬን አስተክራለሁ። እቺ ጸጉርሽ አንደኛ ምኑን አይነት አስተክያለሽ? ጸጉሬ ይገባል አታይሽም? እየተመለጠ ነው። ኧረ እሱም እየማይሆን ወሬ አታውሪ በእናትሽ። አላግዝሽም አትይም? ለእሱ እያገዝሽ ነው። ለእሱ ማገዝ አይደለም በኋላ ያናድደኛል። እኔ ለምንድን ነው ማናጠኛ የኔ ጸጉር የሱ ስለገባ ነው። እሺ የሱ ቢያንስ ማለት ነው እንደግፈው እንኳን የሱን ሐሳብ ብለን ካልን እሺ፣ ማንኛውም ሰው እንደሚያደርገው ይጅል አድርግ ብሎ ከሆነ አዎ ተማም መላኪን። አንቺ ጸጉርሽ ምንም አልሆነም። አሁን ስለምታጠቢ በእርግጥ እየወረደ ነው፣ ግን ልክ ማጥባት ስታቆሚ ይመለሳል። እንዴት እንደሆነ ታውቂያለሽ። አሁን አንቺ ጸጉሬን ማለት ነው አንደኛ አሉ ከጸጉርሽ ረጅሙን እንትን ይወስዱና ይዘሩልሽ፣ አንዳንድ ጸጉርሽ እንዲረዝም በፈለግሽ እስከፈለግሽ ርዝማን። ተማም አንደኛ ጸጉሬን አስረዝማለሁ። ተማም ጸጉሬን አስረዝማለሁ። ሁለተኛ ነገር ደግሞ ጸጉሬን ከማስረዝም አልፎ ደግሞ ማለት ነው እዛ ሂጄ አንቺ ሰው ብታስ አንደኛ ጸጉሬ አስቢ ጉልበቴ ድረስ ከመጣ ጸጉሬ ረጅም እንዲሆን እፈልጋለሁ። በዛ ላይ ደግሞ አረብ ጓደኞቼ ጋር ስሄድ አንቺም ጋር ስመጣ ጸጉራቸው እንደዚህ ስለሆነ ወይ ደግሞ በቃ ወይ ጸጉሬ አጭር አይደለ ወይ ረጅም አይደለ። ሱመያ አሁን እዚህ አይነት ቀዱን ተይና አንደኛ ምን ይፈልግሽ ከሱ ጋር? ላ ከሱ ጋር ማን ብሎኛል አትሄጂም አለ እና እስከ ሰይድን ቀድሜ ሂጄ ማስተካከል አለብኝ። እኔ ምን እንድትተባበርሽ ነው የፈለግሽው? ቱርክ ውስጥ ሰው ፈልግልኝ በእናትሽ። ትሄረ ሱመያ በጣም እየቀደድሽ ነው። ላ አይደለም አንቺ ላይ ጓደኛሽ አይደለም። ምንድነው ጓደኝነትና የሚተሳሰርና የማይተሳሰር ነገሮች ለያ ግፍ ነው የምለየው። አንቺ ግፍ ያን ጓደኛዬ ስለሆንሽ አንቺ ልጅ ስላረኩብሽ ወይ ተናደሽ ነው በቃ። ሱመያ አሁን ሹፊ ይሄ ሌላ ጉዳይ ነው። አንቺ የምታወሪው አሁን ፍጹም የተለየ ጉዳይ አንቺ ቱርክ የሆነ ሰው ያወራኝ ነው አላልሽኝ እኮ። እና ሰው ቢያወራኝ ስሽ ምንም ችግር የለውም። እሱ አይደለም ነው እሺ የሚያወራሽ ሱመያ። እሱ አይደለም ጨዋታው፣ እሱ አይደለም እኔ ወሬው። አሁን አንደኛ ያኔ መቼም ይሄን ነገር አውርታችሁበት በፕሮግራም አውጥታችሁ ነው ሰይድን ቢሄድ የሚሄደው አይደል እንዴ? ያንቺ ተነስቶ ይሄዳሉ። እንደዛ ከሆነማ አብራችሁ ይሄዱ ቢያላ ከፍም ቢላለሽ ብላንቺ የሚያፈላጉት ነው። አንደኛ ሳይት ጸጉሬን ላስተክል እንኳን ስለው ጸጉርሽ ምን ሆኖ ነው የምታስተክለው? እውነቱን ነው። እዚህ ምን የሚያፈላጉት ነው? ማለት እሱ ሄዶ አስተክሎ ሲመጣ የኔ ጸጉር መላጣ ነው የሚሆንበት። መላጣ ቀንተሽ ነው እንዴ አንቺ? ላ ይሄ ቅናት አይደለም። እና ምን ትዳርን እያዳንኩ ነው እንዴ? ትዳርሽ ከዛ ከትዳርሽ እና ጸጉርሽ ምን አገናኛቸው? በእንዴት ተነስቼ ፍታኝ ብለው እስከዛ እሱ ተናዶ የሚፈታኝስ እሱ ስለ አሁን አንቺ ቱርክ ሳይሄድ በፊት እኔ ሂጄ ተዝናንቼ አሳየዋለሁ። ከኔ ከሱ ቀድሜ ይሄድኩ ማለት ነው። ባለፈው እንኳን ኢትዮጵያ ሄዶ አቤት ኢትዮጵያ ተቀይራ፣ አቤት ምግቡ፣ አቤት አየሩ ሲላል ነበረ። አስብ የማላውቀውን ሀገር ደግሞ ሄዶ ከመጣ ምን እንደሚለኝ አስበሽዋል? ስለዚህ ከሰይድ ቀድሜ ነው የምሄድ አለብኝ። እና ቆይ ምን አልገባኝም። እኔ አንቺ የት ሄድኩ ብለሽ ትሄጂ ነው? ሄድኩ በኋላ እነግረዋለሁ። አንዴና ሰይድ ቤት ቁጫለሽ አሁን አንቺ ዝም ብለሽ ሰው ፈልግልኝ። ምን አይነት ሰው የሚቀበለኝ? እዛ ቱርክ አንድም ሰው አላውቅም። አያ ቱርክ ሰው ትፈልግልኛለሽ?
ቱርክ ሰው አንቺ ሰው ቱርክ ሰው ካገኘሽልኝ በኋላ ማለት ነው ቱርክ ሰው ስታገኝልኝ ሁሉ ነገር እንዴት እንደማስጨርስ ይነግሩኛል። እዛ ሰው ይቀበለኛል፣ እኔ ላጥብዬ እሄዳለሁ አይደለ? ሳይሰማ ላ ይሰማል በኋላ ላይ ለመጀመሪያ ሁሉ ነገር ስታረግ ሳይሰማ አዲስ ነው። ስለዚህ ሰማል አንቺ ፈልግልኝ የምትፈልግልኝ ኮራ ራስሽ ነው። ሳይድንም ቢሆን ጠይቂ ለራስሽ የምትፈልግ ይመስልሽ ታይ ተባበረ ምን ያረሽ ነው ግን እኔ ላንቺ ጊዜ ቢሆን እንደዚህ ነው ያንቺ ጠይቀሽ ቢሆን ኑሮ ተፈላልጭም ቢሆን ምንም ነገር አለ ያለ ታይ ግን ታይ ሶሪ ያይ ለወሬ አታውሪ ቁም ነገር አሁን ቁም ነገር እናውራ ቁም ነው ወላሂ እንዴ ምን አይነት ቀልድ ነው የምታወሪው? አንደኛ የሜል ፍላጎት ካለሽ ማንም ሰው አያስፈልግሽም። አራ ሰው አንቺ አሁን እኔ ማገው ሰው አይፈልግም አንቺ እኔ ያለኝ እኔማ ባል የለኝ ድስት የለኝ ምን የለኝ ሜል በፈል የምፈልጉበት ሰዓት ላይ እሄዳለሁ። ምክንያቱም ለሱ ብዬ መኖር ህይወት የለኝም። እዚህ ጋር አንቺ ትዳራለሽ ልጅ ያለሽ እንደ በቃ አንቺ ቅናት ይዞሻል ማለት ነው። እንደዛ ከሆነ እኔ አንቺ ሳትሄጂ በፊት እኔ ቀድሜሽ እንዳልሄድ ነው ሳይል ሳያቀና አንቺ ምንም ነገር ምንም ነገር ሳይል ደብቄ ሰው እንዳልፈልግልሽ ከሆነ አዎ ቅናት ነው። እንደዛ ካሰብሽማ አንቺ አንቺ ደብቄ ማለት ነው ምንድን ነው አንቺ ሻም ታስቢው እንደዛ በአንቺ አስተሳሰብ ላስብልሽ እንደምታስቢው እንደዛ ከሆነ አንቺ ባልሽ ሳያቅ እኔ ሰው ፈልጌልሽ ጭራሽ ሌላ ሰው ፈልጌልሽ ማቸግራለሁ ብታደርግልኝ አንቺ ለእኔ ብለሽ ሱመያ ቀላል ነገር እኮ ነው ጠየቁሽ ምናቶ ብጃለሽ ወላሂ ቀላል ነገር አይደለም። ምን ሆነሻል? ቀላል ነገር ሰው ማግኘት ብርቅ ነው እንደ አንቺ ፈልገሽ ብታገኝለት ሰው ማግኘቱ ላይ አይደለም ችግሩ። ችግሩ ባልሽ ሳትነግሪ ከቤትሽ መውጣቱ አሃ አንቺ ቀድሞኝ እንደሄድ ነው ፍላጎትሽ? አንቺ ከመቅደምና ደግሞ ምን ታሪክ አለሽ? ሳይል መቅደም አለብኝ እኔ አንቺ እኮ አሁን እሱ ብቻ ነው መሄድ የሚፈልግ አሁን ባዕድ ሆነ ሀገር ነው። ስለዚህ አንቺ ልትሆኝ ትችያለሽ አብራችሁ እንዳትሄዱ ያልሽው እንደዛ ነው። እንዴት እንደምታስቢ አላውቅም። ቁም ነገር እኔ ሰው መፈልጎ አይደለም ጥያቄ ያን ልጅ ለሽ ያን ልጅ ትለብቂያለሽ መሄድ ካለብሽ እሄዳለሁ። እምቢ ካለ ይዘን የሆነ ፕሮግራም ማስተካከል ስላለባችሁ ነው። አሀ እሱ እንደዛ ከሆነ ለምን ቀድሞ አንቺ ለሰይድ እያገዝሽ ነው? ለሰይድ እያገዝኩ አይደለም እንዳ ነው ለሰይድ እያገዝሽ ነው። ለምን ነው ሰይድ ማገዘው? እሱ አይደለም ትግግ አንቺ ቆይ እንዴ ነው ባልሽን ደብቀሽ ዝም ብለ እኔ አብር ተባባሪሽ ነው ነው ግባሽ ብትተባበሪ ለሽ ተባበርሻለሁ። ድብቅ የሆነ ነገር ምን አገባሽ አንቺ ቆይ ለሰይድ ጠበቃ አድርገው ነው የምኮኑኝ ወላሂ ለሰይድ ጠበቃ አይደለሁ ወላሂ አንቺም አይደለሁም። እኔ ስለእውነት ነው የምናገር ያለሁት። ጓደኛዬ ነሽ። አሁን የምትፈልጊውና ትክክለኛ የሆነ ነገር ላደርግልሽ ሁሌም ዝግጁ ነኝ። እማላኪን አንቺ እኔ ጭራሽ ሰው ፈልግ እኔ ማውቃቸው ቱርክ ውስጥ ያሉ ሰዎች እሺ ወንዶች ናቸው። አዲስ ሴት ፈልጉልኝ ባያቸው ምን ችግር አለ? ደግሞ አንቺ ወንድ ብቻ መቼም ቱርክ ውስጥ አታናግሪ ማቃለ ባለፈው እንጂ ስታወሪ ሰምቻለሁ። ምን እኮ አይዋሱ አሁን እሱ አይደለም ራሱ ነው ያወራ ስትኛል ነበር እኮ። አንቺ መተባበር አልፈልግም፣ አንቺም እንድትይ አልፈልግም። ወይ ደግሞ እኔ እንደቀናሁት አንቺም ቀንተሻል በእኔ መሄድ። እኔ ለምን እቀናለሁ አንቺ? አዎ እንደዛ ነው። ምንም እኔም ሰው ብዬ ማናት አዲሱ ነው ወላሂ ይቀደርሽ ነው። ይሄ ማቀድ ነው ላይ ምንም እየቀደርኩ አይደለም። አንቺ ተባበሪ ምን አለበት አትሞቺ። ከሰይድ ጋር ሊሄድ ወይ ከዛ ሰይድ አሳምኖሽ በቃ ትይሽ። አይ ለምን ያክቲ ለምን እንደዛ እንዳለ እንስማ። ወይ ፕሮግራም ሊሆን ይችላል ወይ ደግሞ የሆነ ነገር ይሆናል። ሰው ልጅ የሆነ ሚዛናዊ የሚባል ነገር ሳስባለ ተማም ተይው። ጥፋተኛ ነኝ። ለማንኛውም እንዳላወራሁሽ ይሄ ወሬ እንዳልተፈጠረ ተይው። ነገሩን ሁሉ ጥርሾሽ ለሰይድም እንዳትነግሪው። ነገሩን ሁሉ ርስት አድርጉ። እኔ በሚሄድበት መንገድ ራሴ እሄዳለሁ። ዝም ብለሽ ቱርክ እኮ አደን አይደለም አድረሞትም አይደለም። በቃ ተማም አንቺ ዝም በብቻ እንዳታወሪ። ዝም በማለት ተባበሪ። ለሰይድኛ ምክንያትሽ እና አንቺ ችግርሽ ምንድን ነው? እምቢ አለኝ። አይገባሽም። እምቢ ካለሽ ወደ ምን እየገባኝ ነው? ላላ ምንም እየተረዳሽኝ አይደለም። በጭራሽ ልትረጅኝም አትችይም። ሊገባሽም አይችልም።
በቃ ስለዚህ አንቺ ምንድነው የምትባበሪ? አንድ እሺ አንደኛ እሺ እኔ አዳምጪኛ አንቺ ብቻ ማውራት ያለብሽ እኔን ማዳመጣለሽ። አንደኛ ፀጉርሽ ምንም አልሆነም እያጠባሽ ነው ይወለ ያለው ለአንቺ ነው አንቺ ፀጉር ለቋን ቸር ለሽ ፀጉር ይፈልማ ያኔ ሰው ፀጉርሽ ነገ እንደሚበቅል ይሄ ነገ እንደሚመለስ አይመለስም ለእኔ አቃለሁ። ማንኛውም ሴት ስታጠባ ያለ ነው ይወርዳል። የፀጉር ሰራተኛ ምን ስለኔ ፀጉር ምን አሰውቀሽ ቡድ እኮ ነው። እሺ ተማ እኔ አይመለስም ይከሰሙኝ አይመለስም ተማም። እንደዛ ከሆነ ደግሞ ከባልሽ ጋር ተነጋገሩ ችግራችሁን ፍቱ። አብራችሁ ለምን እንደማትሄድ ወይ ደግሞ አንቺ ለምን አብረሽ ያኔ አውርታችሁ ጨረሳችሁ ተስማምታችሁበት አይደል እንዴ ሰይድ ለመሄድ ወሰነ? አዎ ለምን ስማማ ምንና ታዲያ አሁን አንቺ ምን ሀሳብ አስቀየረሽ? እኔ ቀድሜ ጭራሽ ከሰይድ ቀድመሽ ትንሽሽ ቀድመሽ ነው እንዴ? አስራብሽኝ አንቺ ምንም ማውራት አይቻልም። የሆነ ነገር አይሆንም ታሽ አይሆንም። ስለዚህ አንቺ እርሽ ወሬው እንዳወራሁልሽም እንደነገርኩሽም እርስ ካርጊውና አላዝም ለስተኝ እኔ በሚሄድበት መንገድ እሄዳለሁ። የት ወደዛ ሰይር ሳይቀድም መቅደም አለብኝ እንዴ? ቱርክ ሂጂ ቱርክ ስታምር ምናምን እያለ እኔ ሊያስቀናኝ ለምንቀኛለሽ ትሄጃለሽ አንጂ ምናምን። ከዛ እሱ ከመጣ በኋላ አይደለም ሄደል ያልተረዳሽ እኮ ለዚህ ነው። እኔ እሱ ከመጣ እሱ ከሄደ በኋላ አይደለም ቱርክ ማየት የምፈልገው ቀድሜው ነው። አንቺ እኔ ማወራሽ ነው ጓደኛዬ። አንቺ ቀድሞ ቢያንሽ ምንድነው ችግሩ? ቀድሞ ማየት ነው የምፈልገው። ለምን እሱ ከሚጎረርብኝ እኔ ብጎረርብኝ? ለምን እንደዛ አልሽው? ምሽ አንቺ አብረን እምቢ አለኛ አንቺ ቆይ የክቴም ቢያይልም የሆነ ሰበብ ምክንያት አለው። ሴት ያለ ምክንያት ምን ዝም ብሎ ቢያይልም ለምን ስለማቀና ስለምታውቂው ከኔ በላይ ታውቂዋለሽ። ስም የበረሻ ሁለት ቀን ነው የገለኩ አይደለም ሳይድን ከኔ በላይ ታውቂዋለሽ። ከአንቺ አንቺ ባልሽ ነው ለእኔ ደግሞ እንደ ወንድሜ ነው። ስለዚህ ከአንቺ በላይ ማወቅ አውቀዋለሁ ብዬ ልልሽ አልችልም። ግን የሆነ ምክንያት አለው ብዬ ነው የለውም ካልኩሽ ስሚ እኔ ማን ነው የምታሚው? ሳይድን ነው እኔ ነው የምታሚው? ይህን ነገር ካወራሽ የእኔና አንቺ ጓደኝነት ከአሁኑ አደቃ ጀምሮ ይቋረጣል። ስለምትነግሪኝ አንዱ ከአንዱ ማያዝ ክፍልሽ ደስ እንዳለሽ ከኔ እንደ ደስ እንዳለሽ ሳይ እስኪ ወላይ ዝም በለኝ። አንቺ ቀንተ ቀውጣም ቀናት ለምን ቀናለሁ? እኔ ሳሚ ኢብራሂም በደንብ ታውቂኛለሽ እንደማል በደንብ አቃጥሪ አቃጥሪ እሺ አቃጣሪ ሳይ ምን ነው ሾ እሺ ምን አይነት ታዲያ ቢላል ጋር ስለላለ አይሽሳ ፍራንክ ወይ ለንቺ ትደስ ጀምር እሺ ልትናገሪ ነበር እንዴ? በቃ ወራስ ምን እናንቺ ጓደኝነት ዛሬ ያቆማል በፈለግሽ በፈለግሽ ከምግኝ እንዴ? አንቺ እንዴት ታወሪያለሽ? እሺ ለምን ጓደኛሽ አይደለም? ለምን ቢያለሽ ደግሞ መፈለግ ነበረብሽ? ወላሂ አይደለም። ለምን እምቢ እንዳለሽ ማወቅ ፈልጋለሁ ነው እንዴ? እንዴ እንድትናገሪ ካልኩሽ ምንድን ነው የማትናገሪ? መብትሽ ነው። ተጣልቼሻለሁ እንዴ? እንዴ ደግሞ መደበቅ ጀመራችሁ? ፍራንክ ሰርቼ ስለማላቀስ አንቺ ምርጥ ቦታ ነሽ፣ አንድ አይታይም። ለማንኛውም የሳሚያን ጓደኝነት ምን ያህል እንደሆነ አየዋት። አቃጣሪ ናት። ከዚህ በኋላ እኔና የሳሚያ ጓደኝነት እዚህ ጋር ያቁቷል። እኔ ምስጢረኛት ብዬ ለምንጀመር እና ሰው ማወቅ እፈልጋለሁ። ለምንድን ነው የከለከለሽ? መሄድ አለብሽ ግን ቅደም ተከተል ወይ ደግሞ እንደዚህ እንደዚህ ይሁን ፕሮግራማችን አይደለም ምናምን የሚለውን ነገር መስማት አለብን። አይ ጓደኛ፣ አይ ሌላም ነገር ብነግረው እንደዚህ ነው። እንኳንም በፕራንክ አየው። አንዳንዴ ፕራንክ አለ። አሜሪካ ብትኖር አብረሽኝ አብረኝ ምን ይሄድ ሀስል አሜሪካ ቢልሽ ነው በቃ ተጣልቻታለች። አሁን ለሚስጥር የእውነት እንኳን ቢሆን አዋረደችኝ እኮ ተናግራ። ለማንኛውም ግን ነገሩ እውነት ነው። ፕራንክ አልኩሽ እንጂ መሄድ አይቀርም። ዝም በይ እሺ። ለማንኛውም ፕራንካችን ይህን ይመስል። ፕራንክ አድርጌሻለሁ ግን እንዴ? ምን ያቀልድ ነው ብሎ ቁም ነገር ያኔ እንደሚሄድ ሰም ስለማቅዶ እሄዳለሁ እያለ እያሰበ ስለሆነ እውነት ነው ይመስል። ቀድሜ እሄዳለሁ አንድ እኮ እንደሰደግግግም አለች። ለማንኛውም ፕራንክ አድርጌያታለሁ። ስለማቃጠርሽ ጓደኛ አመሰግናለሁ። አቃጣሪ መሆንሽ ማወቂያ በዚህ አጋጣሚ አሪፍ ነው።
አሁን ለኔ እንደዚህ ነኝ ታቃለች። ስለዚህ እኔን ይመስላል ፍራንካችን። ሰላም አለኩም ወራህመቱላሂ ወበረካቱ።